Carlos Jowell. ¡Aló, Nati! ¡Aló! ¡Ayúa, ya binti! ¡Salam alaikum, Nati! ¡Wa alaikum salam wa rahmatullah wa barakatuh! ¿Indien nash, Nati? ¿Dien asan bitashal, man nash? ¿Ini sahrani lijishni? ليه واي ليه واي إنديان نش إنديان نش ده إحنا نشوا إندي ودي أنا سنبت أشعل وإندي وتفش أو سراو يا رب أقرب تام سراو كبرنا ورفت مين لين مناتي وان دال ده ولش كنا هو اللي مكلي بيناش مناتي إنديان نش إندي ولي جلي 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 إندي ونفك قبل أشين قال ده يا سما يا مدرون يا زاف يا كتارون يا كل إندي ونفك أنا عشى منه وجاكانش ليه እንዳናቲ በጣም ነው የናፈክሽኝ እኔም ሁሌ በቃ እንዳስተውሽክሽ ነው ባስ አይመቸኝም ስላለ ነው ስራው በጣም ያን ይበዛብኝ ያላለሁባችሁ እንዲያውን የማንዲያውን ፍቅ ብዬ ዛሬ ነገ ትመጫለሽ እያልኩ በር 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 አለሁ ጓደኞችሽ ሁሉ እኮ መጡ የነ ደረሰ የነ ሙስጠፋ ልጆች መጥተዋል ምነው አንቺ እንዲያው እንዲያው ጥፍት ታሽ እንዳ እናት ኢንሻአላ አመጣለሁ እንግዲህ የዛሬ ሁለት ወር እያልኩ ነው አመጣለሁኝ ሀገር አንዱ ሲቲ አንዱ ነው እናቴ አይሳካልኝም ብሎ ነው በዱአሽን አትርሺ እንዱአ አድርጊ እንገናኛለን አትስቢ እናቴ ወይ ልጄ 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 እንዲያው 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 አይን ላይን እንታይ አይን ላይን እንታይ ይሄ ሞት የሚባል ነገር ያለ እንዲያው ባይኔ ላይ ለው ወብላሻል እንዲያው ልጄ እንዲያው አረ ተይ ፈጠን ብለሽ ነይ ቶሎ ተይ እንዲያው እንዲያው ሳልሞት እንዲያው አይን ላይን እንታያይ እንዲያው ያመኛል ወገቤን ራሴን እንዲያው ጤና ጥቻለሁ ይፈልጠኛል ይቆርጠኛል እንዲያው ውሃ ጠልቆ እንኳን የሚያጠጣኝ እንዲያው ልጄ እንዲያው አትጨክኝብኝ አይዞሽ እናት የልጆቹ ሐኪም ቤት አይወስዱሽም እንዴ ይወስዱሽ ሐኪም ቤት ተመርመሪኝ ብር ልክልሻለሁ እናት ሐኪም ቤት ይወስዱሽ ዝም አትበይ ነገ ዛሬ እሺ እንዲያው ልጄ አብጤም እኮ በባህር እመጣለሁ እያለ ነው ብር ትላክልኝ ሀዲ ያለሁን እንዲያው እዚህ ሀገር አልሆነልኝም እያለ እንዲያው ይኸውልሽ ጠዋት ማታ እንባታጠባለሁ ያንቺ ናፍቆት ሳይበቃ ደግሞ ሱን ይመጣ ነው አንቺን በሰው ሀገር በበረሃ እድሜሽን ፈጀሽ ዋረታይ ተውት ጠርገሹ ነይ እናቴ እንዲያውን ያው እሱስ ምን ሊያረግ ነው የምመጣው ባጃጅም ገዝቼለት አለሁ ምንድን ነው የሚፈልገው ልጅየው እኔ እዚህ ሁኜ በሰው ሀገር እየተቃጠርኩ እነሱን እያመላለስኩ ልሂድ እንዴ እንዳው ያዥ እኔ ነገ ነው እጄን ሰጥቼ የምመጣው ይህ የባህር መንገድ እንደው በጣም አስቸጋሪ ነው እናቴ እንዳልኪያቸው ያዥ ውሪ ብለሽ ያዥ መች እሰማለሁ ባጃጅቱማ አንዲሁ ለቀን ባጃጅ እየነዳህ ነው ሲል በኋላ ገደል ግብት አልጃለ ምን አረግሻለሁ በሰው ሀገር ክሳሪ ብሎሻል እኔም እንደ ያንቺ ነገር ያንቺ ባልንጀሮች ትዳራቸውን ይዘው ወልደው አለማቸውን አይተው እየሰሙ ነው እኔም የልጅ ልጅ የምስምበት ሰዓት ናፈቀኝ እናቴ መቼ ነው ባጃጁ ገደል የገባ ምን ነው ታዲያ አልነገርሽኝም እነሱም ለምን በይም አልደወሉልኝም ወይ ልጄ ይሰማል ያሎ አይሰማሽም እናት ያሎ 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 እኔ እምልሽው ነገር ማለት ነው መቼ ነው ባጃጁ ገደል የገባኝ እናቴ ሰንብታለች ሰንብታለች ዘንድሮ ደግሞ እንደምታዩ ማበሩን ከፍቷል እንደው ትንሽ ፍራንክ ነገርም እፈልጋለሁ ደለኛ ወንድምሽም አሁን ወደ ዩኒቨርሲቲ ዩኒቨርሲቲ ነው ምንስ ዩኒቨርሲቲ ሊሄድ ነው የሆነ ትንሽ ሳምቲንግ ፍራንክ ነገር ያስፈልገዋል እኔ እስከ መቼ ነው እናንተ ፍራንኪ ፍራንኪ እያልኩ የሚሄደው እኔን አንቺን መመርመር ያልቃለሁ ከዛ ያለው ነገር እናቴ እኔ የለኝም የለኝም ብር የሚባል ለራሴ በሰው ሀገር አርጅቼ ልቅር እያልሽ ነው እንደ እናቴ እኔ ምንም የለኝም ለአንቺ መመርመሪያሽን እልካለሁ እነሱ ራሳቸው ችለዋል እስካሁን ረድቻቸዋለሁ ለእንግዲህው ግና ራሳቸው በሀገራቸው ሰርተው ይኑሩ እኔ እጄን ሰጥቼ እመጣለሁኝ መሮኛል የሰው ሀገር በጣም ነው የመረረኝ እናቴ ምን ብዬ ነው የምነግርሽ እማሜ እኔ ነኝ
ነይ እያልኩሽ አይደለ? እነዚህ ወንድሞች እያሉ አንቺ ምንም አታድርጊ። ምን አድርጋልነው? ምን አድርጋልነው? አንዱን አስተማርሽ፣ አንዱን ባጃጅ ገዛሽ፣ አሁን ደግሞ በባህር መጥቶ ከስርስር ሊያደርግሽ ነው። እንዲያው ቶሎ ሁሉንም ትውታለሽ። ሁኔ ቶሎ እኔ ማንም አይሰማኝም። እኔ አንቺ ሳትነጭ በፊት መሞቴ ነው። በቃ ያናድዱኛል። ኧረ ተው ይችል እያታሳዝኖችማ እድሜዋን በሰው ሀገር ጨረሰች። ኧረ ተው ኧረ ተው ብላቸው ምን አድርጋልን ነው ይላሉ። እናትዬ እኔ የምልሽ ነገር ማለት ነው አሁንን መንገድን አልተከፈተም። መንገድን ከተከፈተ እኔ እጄን ሰጥቼ ነው የምመጣው። እኔም እያመመኝ ነው፣ ጤና የለኝም፣ እያመመኝ ነው፣ ጉልበቴም አልቋል። በእነሱ ከእንግዲህ ማረግላቸው ነገር የለኝም። አየር እስከሚከፈት ነው የምጠብቀው። እናቴ እኔ እመጣለሁ፣ ነገም ዛሬ ማለት ነው። ወይኔ ልጄ አየር ተከፍቶ የልጄ በሰማዩ ላይ ሁልጊዜ እኮ አየር ይበራል። ምን አይነት አየር ነው እናንተ ደግሞ የተዘጋ ሁልጊዜ ሲበር ሰማይ ሰማዩን እያየሁ እንደው ልጄ ትመጣልኝ ይሆን እያልኩኝ ሮፕላኑ ሮፕላኑን እያየሁኝ ነው ከሆነ እንዴት ተዘጋት ያለሽ ሮፕላኑ እየመጣ ለምን አመጭም? አውሮፕላኑ ይመጣል እናቴ፣ እስር ቤትን ያልገባም ብዬ ነው። ኮሮናኑ ኮሪና የሚባል በሽታ አለ። አሁን ያነው እስር ቤት ላይ ከሄድኩ እንዳይዘኝ ፈርቼ ነው። አሁን የፍት የፍቱ እየላኩ በኋላን እመጣለሁኝ እናቴ። እንዲይ ይሄ ኮሪላ የሚባለው በሽታ ይገላል ትላላችሁ? እሱ አይገልም፣ እሱ ጨው አይነካም። ኮሪላ የሚነካው መጥፎ መጥፎ ሰው ነው። ዝም ብለሽ ነው የቶሎ ኮሪላ የለም እናቴ። ኮሪላ እኮ አይደለም ስሙ፣ ኮረና ኮረና ነው ስሙ እናቴ። ኮረና ነው ስሙ፣ ኮሪላ አይደለም። ኮሪላ አይደለም፣ ኮረና ነው። ኮረና። እሺ ብቻ ለመምጣት ሞክሪ እናቴ፣ ለመምጣት ሞክሪ። ሰው እየገደለ ነው እዚህ ያለንበት ሀገር፣ ብዙ ነው የሞቱት። ይገላል እንጂ እናቴ፣ መድኃኒት የለው፣ መድኃኒቱም ታጣ። አቦተኝ አቦተኝ፣ እሱ ቀኑ ሲደርስ ሁሉም ይሞታል። ዝም ብለሽ አሉ እናቴ። እና ይሰማኛል። እንዳው ያው ሸበካው እኮ ነው የሚቆራረጠው። ይሄ ሸበካ የሚባለው የለም ቤቱ እንዳው ጎድጓዳ ነው አልኩሽ። እንዳው ሸበካ ምንም አይስብም እናቴ፣ ይቆራረጣል። እማመይ እማመይ፣ እኔ አይኔም እየደከመ ነው። አብዬ ይሄን አይን ላይ የሚሸፍኑትን ገዝቶ ሊመጡ ትንሽ ትንሽ አለሁ እንደው ሳልደክምብሽ እንዲያው ባይኔ ልሽ እና ለሞት እንዲያው ማመይ ማመይ እንዲያው ማመይ ማመይ እንዲያው እናቴ እያትጨክን እንዲያው ማች እናቴ አታልቅሽ እናቴ አይዞሽ እመጣለሁ አሁን እኮ ቆርጥ ነው እመጣለሁ እናቴ ዋሽ እስካሁን እኮ እመጣለሁ ምልሽን አልተሳካልኝም ነበር አሁን ግና ብሎ ብሎ አይሳካኝ ሰው ሀገር እናቴ እመጣለሁ አታልቅሽ አይዞሽ ዱዓ ነው የሚደረገው እናቴዋ። እኔማ ዱዓ እያረኩ ነው፣ እየቀምኩ ጫት ቀም እያረኩ ሮቢቴም ቅዳሚቴም ጫት እያገዛ እያመጣልኝ አብዬ እየቀምኩ ዱዓ እያረኩ ነው። እባክህ ጌታዬ ልጄን በእጅ አለሟን አሳየኝ እያልኩ ነይ ቶሎና አግቢ፣ እንደ ባልንጀሮችሽ ቤትሽን ያዥ። የሰው ሀገር የሰው ሀገር ነው። ፈጠን ብለሽ ለመምጣት ሞክሪ ልጀዋዬ። እንደው እባክሽ እባክሽ እንደው እባክሽ እባክሽ እንደው እባክሽ አትጨክኝ። መቼም ልጅ ጨካኝ ይባላል እንደ የተኛበት ወዲያላት ጭላኝ እያለ አይዞሽ አይዞሽ እመጣለሁ። በሰው ሀገር እኮ አልቀርም እመጣለሁ። ይችን ሁለት ወር ብቻ ጠብቂኝ እናቴ። አይዞሽ ከጎንሽ ነኝ። ከሁለት ወር በኋላ ዱአ ነው የሚደረገው በሰላም እንድንገናኝ እናቴ። ውይ እኔማ እንግዲህ እጠብቃለሁኝ። ያው እንዲያልኩሽ ልጄ ብርሽንም ያዝ አድርጊ። ለዛም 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 አትበይ። ውጭ ያለ ሰው ሁሉም ነው የሚፈልገው፣ አጎቱም፣ አክስቱም፣ ወንድሙም፣ እህቱም። እናንተ በበረሃ እየተቃጠላችሁ ሁሉም እና ውጭ ሀገር ያለ ሰው ገንዘቡን ሁሉም ይጣፍጠዋል። እዚህ የራሳቸውን ህይወት እያመቻቹ ለእኔ ለእናትሽ ለእኔ ለእናትሽ ቶሎ ነይልኝ ልጄዋዬ፣ እንደው ቶሎ ነይልኝ። አይዞሽ እናቴ፣ የምንም ንፍቅ ነው ያረግሽን። እንጀራ እንደ እንጀራ ራብ እንደ ውሃ ጥም እትን ያረግሽን እናቴዋ። አይዞሽ፣ አሁን ፍራንኩን አስገባልሻለሁ።
ይምክነ ጎዲያ እንደዛ ይደርስ ይሻለ እናትየ። አትጨናነቂ፣ የፈለግሽው ብልት የፈለግሽው ጥጥት አድርጊ እናትየ። ለነሱ አታስቢ፣ ይስሩ። ምን አባታቸው ወደል ወደል እያሉ ይስሩ እንጂ እኔም እኮ ሰርቼው ነው የማገኘው እናትየው። ልጄ ማን ይረዳል ይሄን? አንቺ ኖርልኝ እንጂ እኔማ ዘይቱንም ቅቤውንም ግንዝት እያረኩ ብልት ተጠጠት እያረኩ ምር ብሎብኝ ሙሽራ መስዬ እየኖርኩ ነው። እድሜ ላንቺ ኖርልኝ ደግሞ አይን ላይን ያተያየን እንጂ። በይ እንግዲህ አይብዛብሽ፣ ይብቃን፣ አትጥፊ። ጠይቅኝ እየደወልሽ እንደፍጠናሽናት ረሲዱም እያለቀ ነው። እንዳው ድምፅ እየሰጠ ነው እንዳይዘጋብሽ። አሰላም አሌይኩም ወረህመቱላሂ ወበረካቱ። ደህና ደሪልኝ እናቴ ወይ። ወአሌይኩም ሰላም ወረህመቱላሂ ወበረካቱ። በኛ በሰላም ያገናኘን ኢንሻላህ። እሺ ቸው።